መኪና ምናምን ነገር መሳቀቅ አለ። ፍሬን እንኳን ትንሽ እየከሰት በጣም አስቸጋሪ ነበር። አሁን አረጋግተም እርት ይችላል። በጣም ነው ተመቸኝ መንገዱ። እዚህ መኪና ጋር ከታስኪ ያን ጫቃጫቅ ነበር። አሁን ግን በሰላም ደስ ያለን ነው ምንነደው። እኛ በጣም ጥሩ ነው፣ በቃ ቆንጆ ስለሆነ ነው። ምክንያቱም በትልቁ ታሳቢነት ተደርጎ ነው ይሄ ነገር የተደረገልን። አንዳንዴ መጋጨትም አለ። በቃ አሁን ግን የተሻለ ነው እንላለን። በጣም እናመሰግናለን። በትራንስፖርት ምትሄድ የነበረው ሱሱ ነገር ቀርቷል። በቃ በራሳችን ነው የምንንቀሳቀሰው። አሁን ቆንጆ ነው በጣም። እንደ ድሮ ታስኪ ቆሞ ይጠብቃሉ ምናምን የለም። ሳክል ያለው ሳክሉን ይዞ ይሄዳል ማለት ነው። አቀበት የነበረው አሁን ይሄ በጣም አሪፍ ሌቭል ሆኖልናል። ለምን ዳገት ነገር አሁን በመኪና አስፋልት ከሄድ ዳገት ነገር ያገኛል። ይሄ ግን ታስቦ በቃ ሌቭል ማለት ነው ይሁን ሁሉም ነገር ለሁሉም ህብረተሰብ አሁን በጣም ቆንጆ ነው። ሁሉም ቦታ ብታሰሩልን ደስ ይለናል እንላለን። ከምንም በላይ ነው አመስግነን ተቀብለን ያለ በጣም ቆንጆ ነው። እናመሰግናለን ብዙ።